እኔ አልቻልኩ በቃ አልቻልኩ እንዴ በገዛ ስልኬ ያየው እንዴት ነው መቃጠለው እቺን ቋቋቲያ ማሮጊት ዛሬ ዛሬ አጥባታለሁ አዘጋታለሁ እቺን ዳይፐራም አሮጊት በቃ መጥቻለሁ አሁን መነጽር አድርጋለሁ ከመነጽር በኋላ ወደ ቪዲዮ እንገባለን አዎ መነጽር ደግሞ ያብርሽ የቀራው ነው ያብርሽ የቀራውን ስታይል ይዛሃል ተው ኮፒ አታድርገ የምትሉ ሰዎች ደግሞ አብርሽ የቀራው ማለት ኤፊሾው ነው ኤፊሾው ማለት አብርሽ የቀራው ነው አንድ ላይ ነው የምንሰራው ሼር ነው የምንሰራው በቃ ሁሉም ነገር አንድ ነን በቃ ይሄን ማወቅ አለባችሁ ብዙ ሳታውቁ ኮመንት ላይ አብርሽ የቀራውን ስታይል ቀማው ምናምን አትበሉ ኦኬ ዛሬ ገንዬ ትመከራለች ምክንያቱም መጀመሪያ ላይ ያሳየኋችሁን ቪዲዮ አይታችኋል እንዴት እንደሚያረጋት ኦኬ ቀጣይም ብዙ ሚስጥሮች የሚወጡ ሚስጥሮች አሉ እንግዲህ ገነት አፈቀርኩ ነው እያለች ያለችው ብርሃን ኢንተርቴንመንትን ካላገባ ሆሞታለሁ እያለች ስለሆነ ያለችው እንግዲህ ከዚህ በፊት ምን እንደተባባሉ የቆየ ዶክመንት አለኝ ሚስጥር እሱን ሰምተነው እንመለሳለን ከዛ በኋላ ወደ አጠባው እንገባለን አጠባው ተልተሎ ብለን ሿሿሿሿሿ አርገን እናጠባለን ይሰጣል በቃ እንደዛ መሆን ያለበት ሰው እንግዲህ ክብር አልወድለት ካለ ምን ማድረግ ትችላላችሁ እኔ ባለፈው ይቅርታ ሁሉ ጠይቂያት ገንዬ ይቅርታ የኔ ቆንጆ ይቅርታ አዎ እማማ ስንላት ትንሽ ስለሚከፋት የኔ ቆንጆ የኔ ኮረዳ ይቅርታ ብዬ ጠይቂያት አሁን አቆማለሁ እኔም እንዲህ አይነት ነገር ከእድሜዬ ጋር የማይሄድ ነገር አልሰራም ብላኝ ነበር አሁን መጣች እንደገና ጀመረች ስለዚህ ይህን ነገር እውነቱን እንነጋገራለን መልካም ቆይታ ይሁንላችሁ ይህን ቪዲዮ ላይክ አድርጉት ውድ ኤፊሾው ቤተሰቦች አሁን የሆነ ሚስጥር አለ ከዚህ አንድ አመት ገዳማ እንደዛ ነገር ነው ዋሽህ እንዳትሉ እሱን አይተን እንመለስ ቀጥታ ወደ ቪዲዮ እንሄዳለን ወይዘሮ ገነት ምን አለች እሺ ቆይ እስኪ አንተ ቆይ አንዴ ጠብቀኝ እስኪ ቆይ እማማ ፊኛስ እስኪ ምን ይላሉ በዚህ ጉዳይ አባባ ወይ ህቃ ቢሉ ቃ የላቸው ታይ እንጂ ኦኮ ባንክም ብር የለህም የለኝም ለጊዜው የለኝም አረ ሳይኖርህ አትሳቅ አያምርም አራት ጊዜ ነው ቤታቸው ያደርኩትና አዲያ እንዲሁ አራት ቀን ስታድሪ እንዲያው ምንም አልቀመስሽም እንዲሁ ምንም የሚቀመስ ነገር የለም ሽሮ ነው የሚያማስሉት በቃ ሽሮ መስራት አንደኛ ናቸውና አዲያ ሰከቴ እስኪ አረ እንደው እንደዚህ ቁጭ አይደለም ብለው ከዚያ ከፊቴ መጡና ጎንበስ ሲሉ እኔ ደግሞ ጎንበስ ብዬ ከታች ሳይ ምንም የለውም ለጥፍ ነውና እንዴው ለምን ዝቅ ብለሽ አየሽ እንዴው ለምን ዝቅ ብለሽ አየሽ እንዴው የሰው እቃ ለዚህ ዘኙ ቆይታለች በእናታችሁ በደፈረች ምንድን ቁብ ባለች ገላውን ታጥበው እንዴው ፊት ለፊት እንዴው ሙታንታ ሳያደርግ እንዴው ይመጣል እንዴ አያደርጉም አባባ ለነገሩ የሌለው አይወደድም ነው ያልሽው ወተከክል ነው እኔ ምን ላርግ ታዲያ ምን አገባኝና ስለዚህ አራት ቀን አብረን አድረናል እውነት አራት ቀን አብራችሁ አድራችኋል እንግዲህ ቤቴ መጣ አራት ቀን አድራለች ደገምከው አራት ቀን አብረ አድራል አዲያ ሳትና ገለባ አብሮ አድሮ እንዴት ሳይቀጣጥል ቀረ አዎ ከሷ ላይ ስሜቴ አይነሳም በጭራሽ ሊነሳም አይችልም አይነሳም እንዴት እቃ የላቸውምና ስሜቴ አይነሳም በጭራሽ ውድ የፊሾው ቤተሰቦች እንዳያችሁት ነው ቪዲዮ እንግዲህ ይሄ ከአንድ አመት በፊት መሰለኝ የተሰራ ቪዲዮ ነው እኔ ነኝ የሰራሁት ወደ ታች ስትሄዱ ቪዲዮን ታገኙታላችሁ የዛሬ አመት አካባቢ ነው የሰራሁት እቃ የለውም አባባ አራት ቀን አብሬ ቤቱ አድሬ እቃ የለውም ብላለች እሱ ደግሞ ስሜቴ ሊነሳልኝ ስላልቻለ ነው አንቺ ጋር አንቺ ላይ እንዴት ስሜቴ ይነሳል እያለ ብዙ ጠብ ነው ይሄ ትክክለኛ ጠብ ነበር ስለዚህ ያን ቪዲዮ ሰርተን ነበር በዛ ይማራሉ ብለን ነበር አሁን ደግሞ ብርሃን ኢንተርቴንመንትን ካላገባሁ እሞታለሁ እሱ ማያገባትም ቁሞ ይቀራታል እቺን ቪዲዮ አይተን መለስኩ በላይ ከሆነ ካቅምሽ በላይ ከሆነ ካቅሜ በላይ ከሆነ ማለት ነው እሱም አያገባም እንዳያችሁት ነው እኔን ካላገባ እሱን ቁሞ ይቀራታል የጎረምሳ ሐሳብ ይሄ አንዳንዴ እንደውም እንደዚህ አይነት ሐሳብ አይታሰብም እኔ ካላገባኋት እሷ ቁማ ትቀራለች እኔ ካላገባሁት እሱ ቁሞ ይቀራል የሚባል ነገር ቆየ ይሄ ያለፈ ነገር ነውና
እሷ ደግሞ ቆሞ ይቀራታል ቤተክርስቲያንም እጅ ጸሎት አርገበታለሁ ያለች ገንዬ እንዴት እንዴት ነው የሚያረክሽ ቆይ እንዴት እንዴት ነው የሚያረክሽ ገንዬ ቆይ ምን ምን ይሻልሻል ምንድነው የሚሻልሽ አንቺ ዳይፐራ ማሮጊት አረታይ አይ እኔ አልሰደብ እኔ አልሰደብ ገንዬ በረድ አርጌ ቀስ አርጌ በመክራት ነው የሚሻለው ጎበዝ መነጸሩ ይውረድ እንዴ ይውረድ ይውረድ መነጸሩ ይውረድ አው ያለ መነጸር ታምራል ይሉኛል ሰዎች ኦኬ መነጸሬን እዚህ ጋር ቁጭ አረጋለሁ ምን አለ መሰላችሁ ገንዬ በእውነት የምሰሪው ስራ ለልጆችሽም ለሚከተሉሽም ለቤተሰቦችሽም የሚያስቀይም ቪዲዮ ይሄ ልክ እያለቀሱ ውሸት ኮሜዲ ሳይቸግርሽ ራበኝ ብሎ እያለቀሽ ገንዘብ ስትቀበይ ባለፈው ታይ አስተካካይ ብለነሽ ነበር ከዛ የማይተናነስ ነው እንደውም ያን ይሻላል ይሄ የሚያስረግምሽ ታላላቅ ሰዎች ቪዲዮሽን አይተው የሚረግሙሽ እንዴት በዚህ እድሜሽ ቄጥሽን እንደዚህ ወደ ወንድ ልጅ እንደዚህ እንዴት በጣም በጣም አስቀያሚ ነገር እኮ ነው እየሰራሻለሽ በጣም ከምንም በላይ እንዴ እንዴት እንዴ በገዛ ስልካችን እንቃጠል በገዛ ስልካችን እንዴ እንዴት አንቺ የ90 አመት እሱ የ65 አመት እንዴት ትጋባላችሁ የፉሾ እንትና አንተ ደግሞ እንግዲህ ለደብቅልህ ትፈልጋለህ እኔ ማቀው ነው እኔ ያውቃለሁ አብረን ይኖርና አብረን ያደግነ እማቀ ነው 65 አመት ነው አንተ ደግሞ እንደ ሴቶች እድሜህን መደብቅ ትፈልጋለህ እንዴ ምን ያደርግልሃል 65 አመት ነው በቃ የዛሬ 6 አመት እኮ 59 አመት ተብሎ አፍሬ ኬክ ሳይሆን የዳጉሳ ቂጣ በልቻለሁ እንዴ ምንድነው አንተ እና ገኒ እኔ አትጋቡ አይደለም እሱ ስሜቴ አይነሳም ካንቺ ላይ ስሜቴ አይነሳም እያለሽ ነው ስለዚህ እሱን ለምን ታስቸግራለሽ አንቺ እሱ ለምን ወደ ቤተ ክርስቲያን አትሄድ እንዴት አትቆርቢም እንዴት በዚህ ዲሜሽን እንዲህ አይነት ስራ ትሰሪያለሽ ማን ነው ይሄን አይዲያ የፈፈረከው ማን ነው ይሄን አይዲያ ያመጣው አይዲያ ነው በዚህ እንስራ ብሎ ማን ነው እንደዚህ የአይዲያ ደሃ ማን ነው እንዲህ አይነት ያንቺን ክብር ሊነካ የሚችል ክብርሽን ሊያወርድ የሚችል አይዲያ ብሎ ምናልባት እይታ ሊመጣ ይችላል ግን ያንቺ ክብርስ ያንቺ እናታችን ክብርስ ንገሪ እስኪ ገንዬ እውነቴ ነው እኔ ገኒ ታውቂያለሽ ወድሻለሁ እንደምትወጂኝ ማውቃለሁ ግን እንደዚህ በወረደ ነገር ስትመጪ እንደዚህ በወረደ ነገር በቃ እንደዚህ በእድሜሽ በማይመጥን ነገር ስትመጪ እኔ ይከፋኛል እኔ አልሰድብሽም እናቴ ነሽ አንቺ ዳይፐራም አሮጊት እኔ አልሰድብሽም ምንም ምሰድብሽ ነገር የለም ምን አሰደብኝ ምንድነው ብርሃን ኢንተርቴንመንት እቃ የለው መያሽ ከዚህ በፊት ስሙን ስታጠፊ ነበር እቃ አለው ከዚህ በፊት ሁለት ልጆች ወልዷል ተዳር ይዞ ገጠር ብዙ ፈተናዎችን ያሳለፈ ሰው የፉሾ እንትና ጉዳይ ምንድነው አንተ ደግሞ ሚስጥር እንድደብቅልህ ትፈልጋለህ እንዴ ቅድም እድሜን ለምን 65 አለ ብለህ ያስታጎመጉም ነበር አሁን ደግሞ ሁለት ልጆችን ልትክር ነው እንዴ ሁለት ልጆች አሉ በቃ እኔ መናገር አለብኝ ምንም ማድረግ አልችልም እንዴ ምን ምንድነው ምን አይነት ሰው ነህ አንተ እንዴ አንተና እኔ እኮ አብረን የኖርን አብረን የበላን አብረን የጠጣን ሁሉን ነገር ቤተሰቦቻችን የምታውቅ ብርሃን እንዴ እኔ ላንተ እየታገልኩ እኮ ነው እቺ ሰው እኮ አስገድዳል ደፍሬ እኮ ነው እንዴ ምን አታቃጥሉኝ እንጂ ምንድነው እንደዚህ እንዴ ተው እንጂ ጎበዝ አዴ በእናንተ እኔ ልንደድ እንዴ ልቀጠል ምንድነው ምን እያረጋችሁ እና ገንዬ እኔ አልሰደብኩሽም ብርሃን ኢንተርቴንመንትም አልሰደብኩም ከዚህ በፊት ባደረኩት ነገር ይቅርታ ጠይቃችኋለሁ እንደዛ ያልኩት ምንድነው የስራው ባህሪ ነው በርግጥ አንዳንድ ነገር ስታጠፉ ተናግሬ ይሆናል ይቅርታ ጠይቃለሁ እናንተም ብዙ ነገር ብላችኋል ብዙ ነገር ለማድረግ ሞክራችኋል እኔን አልተሳካም ብዙ ነገር መደራረጉ አይጠቅምም ምክንያቱም እኛ ዩቲዩበሮች ነን ግን ክብርን በማይነካ መልኩ ብንሰራ የሚለውን ነገር ለነገራችሁ የመጣሁት ገነት እያደረግሻለሽ ነገር ለአንቺ ችግር ያመጣል ለአንቺ ክብርሽን ይነካል ለናብሪኮ ለነ ብርሃን ኢንተርቴንመንት ችግር የለም እነሱ ኖርማሊ ብርሃን ኢንተርቴንመንትም 65 አመቱ ነው የ65 አመት ጎረምሳ ስለሆነ ችግር የለውም አንደኛ
بزي دميو بيناقر اندزي نقر يعني هال انتنا ايلم من ناقر يلبنا ما انم كالي جانسيتو اندزي هين نقر ترو ايد اللم جن زرو زرو جنت قد لانشي ميمتنا ايلم هنا ايدي عمد اوسو بتعم بتعم نورين ياسونو سي جمر ني اندمك رنجي ايدياو فولس اندونا وقال فولس نو يوشيت ايديا مكنياتوم اندزي بيرو يسرون قوان شريد درار قال يتتعلون من مسلطة ايلم ايدل ايدل يتتعلم مسرو اندزي አልገባችሁ ቤተሰቦቼ ካላችሁ እንዳትሸወዱ አልተጣሉ ይሄ ነገርም ኡነት አይደለም የኡነትም አፍቀረው አይደለም እኔ ያልኩት ለምንድን ነው የምትቀዩ እንደዚህ ባልሽ ቁጥር ላንቺ ክብርሽ ይወርዳል ልጆችሽ ያፍራሉ ይሄ ቪዲዮ እኮ በተለያየ ቦታ ይሰራጭና ነገ አይጠፋም አንቺ ብታጠፊው ከተለያየ ሰዎች ከኛ ጋር አለ ከተለያየ ቦታ አለ እና ነገ ለልጆችሽ ማፈሪያ ይሆናል ነው እንጂ ይሄ ነገር ኡነት አይደለም ቤተሰቦቼ لمن أونت كهونة كاتت عالو لمن دنو فيديو شير ميدر عالربت عيدي اتشو من دنو براين انترتيمنت بچانوننا اندزين نگر سران يعني ياقوشش اندية انبي يالك سران يعني انتنا فكر كو يالو لسراننا اهين شورت ميموري هون هزف انشودوون انيا رمون انشودال اني قوتو نيا كين عيدي او ترو عيدر لمن سراو اسرارو ترو عيدر لم بميلونو يمتاو تنجي أونت ندال هون قد ماري መረጃም ስላልለኝ ብራን ተመር ኢንተርቴይንመንትም ዝም ብሎ ነው የሚቀልድባችሁ ገነትም ዝም ብላ የሚቀልድባችሁ ኦኬ ይሄን ነው ማለት እንጂ ብራን ኢንተርቴይንመንትና ገነት ባልና ሚስት ሊሆኑ አይችሉ እድሜያቸው በጣም ይራራቃ በጣም ይራራቃ በእድሜ ብቻ አይደለም ገነት መውለድ አይችልም ደም የቆረጠች ትልቅ ሰው ናት ገነት አሁን ቤተክርስቲያን መቁራ ለሀገሩ አለ ኢትዮጵያ መጸለይ ለኛ ለወጣቶች መጸለይ እንጂ በዚህ ሰዓት ሷ ተዳሪዛ ምንድነው ምን ያደርግላታል ይሄን ነው ነው የምመኘው ውድ የፍሾ ቤተሰቦች በያላችሁ በሰላማችሁ ይብዛ እናና ሲ ትንሽ ምክር መከራቸው ስላላችሁ ነው የመጣሁት አልተሳደብኩም አይደለ የተሳደብኩ አይመስለኝም እኔ መሳደብ አይመቸኝም በነገራችን ላይ ያው እንዲሁ ባልተመቸኝ ሰዓት እንዲሁ መኪና ላይ ቁጭ ብዬ ወደ ስራ እየሄድኩ ነው ይሄን ቪዲዮ ይቀዳውላችሁ የድምጽ ጥራትም የቪዲዮ ጥራትም ችግር ካለ ይቅርታ ጠይቃለሁ እየተጣጣችሁ እየተጣን እየተጣጣችሁ እና ውድ የፍሾ ቤተሰቦች አመሰግናችኋለሁ ወዳችኋለሁ በያላችሁ በሰላማችሁ ካጠፋው ይቅርታ ጠይቃለሁ ለብርሃን ኢንተርቴይንመንት ይሄንን ቪዲዮ ላይክ አድርጉና አድርሱ ብርሃን ኢንተርቴይንመንት አብረን የኖርነ እኔ በጣም ምንዋደድ ጓደኛሞች ነን አሁን ትንሽ ፌመስ ከሆኑ ሰዎች ጋር ሆነና እኔን ጣልጣል አድርጎ በእኔ ላይም ብዙ ነገር ሲሰራ ስለደረስኩበት ትንሽ ለግዚው ነው ለግዚው የኛ ዘምድና አይቋረጥም ግን ለግዚው ወደ ኋላ ብለናል እሱም እኔን ምን ያመጣል ይሄ ብሎ በውስጥም እየመጣም ይሳደበው ስድብ በጣም በፌክ አካውንት በጣም ያስጠላል ያ ስለሆነ ብዙ ነገር ይያለ ነው አንተ ተሰደህ ማንነትህን ሽጠህ እስራኤል ሀገር ተሰደህ ምናምን ሁሉ ሚል ነገር ይጽፍብኛል እኔ ምን ችግር አለው የሰው ልጅ ስደት የትም ሀገር አሜሪካ እስራኤል የትም ሄዶ ይኖራል እኮ አገሬ እኮ ነው አሁን እስራኤል እኮ እኔ አገሬ ነው ምን ችግር አለ እኔ ማንነቴን አልሸጥኩም አገሬ ነውና እንደዚህ ብሎ መጻፉ ተገቢ አይደለም ግን ዝሮ ዝሮ እንታረቃለን ብራን ኢንተርቴይንመንት እና እኔ ሀራርቀና እንራራቅም ለገንዬ መከርኳት መከር በጣም ወሳኝ ነው ውድ ቤተሰቦቼ አበዛውባችሁ መልካም ጊዜ ይሁንላችሁ ሌላ በማን ልስራላችሁ እንድሰራላችሁ የምፈልጉት ነገር ካለ ሼር አድርጉኝ ጻፉልኝ እመለሳለሁ በአዲስ ቪዲዮ መልካም ጊዜ ይሁንላችሁ ወይ በጣም ሙቀት ነው እኛ ጋር እዩት እንዴት እንደው ሙቀት ያላችሁ በጣም ሙቀት ነው እግዚአብሔር በጣም ስለዚህ ውድ ቤተሰቦቼ እኔን ልታወሩኝ የምትፈልጉ ሰዎች ደግሞ እዚህ ዩቲዩብ ላይ አባውት ከሚለው ላይ ጫን አርጋችሁ ቲክቶክ አለ ቲክቶክ ሚለውን ጫን አርጋችሁ ክሮም ጎግል ክሮም ሚላል እሱን ጫን ስታረጉ ቀጥታ ወደ ቲክቶክ ይወስዳችኋል ከዛ ፎሎ አርጉኝና ሃይ በሉኝ ስልክ ከሆነ ስልክ ላኩልኝ እኔም ስልኬን ልግላችኋለሁ እናወራለን ቪዲዮ ሼር ምናምን ችግር የለም አትሰቡ بتشيت تايلاتشو انهي كغوناتشو ني ود افشو بيتسابوش لزاري نبرين بروغرام اني مسلا باباي.